በከረቫት መልቲሚዲያ ቱርክ በታሪኳ በመረብ መንገድ ከተንጻዎቿ ፍርስራሽ መሆን በሽዎች የሚቆጠሩ ዜጎቿን በሞት ትነጠቅ የሰሞኑ አዲስ አይደለም። ለምሳሌ መረጃዎች እንደሚያመለክቱት እንደ አውሮፓውያን አቆጣጠር በ1999 በትልቁ የንግድ ከተማ አስታንቡል በ230 ኪሎ ሜትር ርቀት የምትገኘው የዱዝሴ ከተማ የ845 ሰዎችን ህይወት የቀጠፈ ከባድ ርዕደ መሬት አጋጥሟት ነበር። በጊዜው የተከሰተው የመሬት መንቀጥቀጥ በርዕደ መሬት መለኪያ 7.2 ሆኖ የተመዘገበ ሲሆን የከተማውን ህንጻዎች ማፍረሱን ተከትሎ ከዛም በኋላ ከ80% በላይ የከተማውን ህንጻዎች አደጋ እንዲቋቋሙ በአዲስ መልክ ተገንብተው ነበር። ይሁንና ግን የ1999 አስከፊ አደጋ ከተከሰተ ከወራት በኋላ እዝሚት ከተሰኘችው ከተማ ደግሞ ሌላ ዘግናኝ ርዕደ መሬት ተከስቶ ከ17000 በላይ ሰዎችን ነፍስ ነጠቀ። እንግዲህ ከሰሞኑ ደግሞ ቱርክ እና ሶሪያ እጅግ በጣም አሰቃቂ ነው በተባለ ርዕደ መሬት ዳግም ተመተዋል። ውድ የከረቫት ቤተሰቦች ይህንን ፕሮግራም እስካዘጋጀንበት ደቂቃ ድረስ ሮይተርስ የቱርክ ምንጮችን ጠቅሶ እንደዘገበው በሁለቱ ሀገራት የተከሰተው የመሬት መንቀጥቀጥ 20,000 የሚሆኑ ሰዎችን ህይወት ሲቀጥፍ 5775 ህንጻዎችን ደግሞ ጦጋ መድ አድርጓል። በብዙ ሺዎች የሚቆጠሩ ደግሞ በአደጋ ጊዜ ሰራተኞች ከፍርስራሹ ውስጥ ተጎትተው ወጥተዋል። በነገራችን ላይ ከላይ ከተጠቀሱት ከአጠቃላይ የሟቾች ቁጥር ውስጥ ቱርክ ብቻ ሞቶብኛል ያለችው 17,600 መሆናቸውን ልብ ይለዋል። የአሜሪካ ጂኦሎጂካል ጥናት ከቱርክ ከተሞች በአንዷ የጋዛንቴፕ ከተማ ብቻ ያጋጠመው የመሬት መንቀጥቀጥ በሬክተር ስኬል 7.8 ነው ያሉ ሲሆን ርዕደ መሬቱ በመታቸው አካባቢዎች የነበሩ ህንጻዎች መፈራረሳቸው፣ በርካታ ሰዎች በተደረመሱ ህንጻዎች ውስጥ ተቀብረው መውጣት አለመቻላቸውን አያይዘው ጠቅሷል። እንግዲህ ይህ ደግሞ በሰዎች ላይ ያደረሰውን የጉዳት መጠን በትክክል ነው ለማለት አዳጋች አድርጓል። ሌላው ደግሞ የመሬት መንቀጥቀጡ ንዝረት በሌሎች የቱርክ ከተማና በአካባቢው ባሉ ሀገራት ጭምር ተሰምቷል። ከባድ ጉዳት ካደረሰ የመጀመሪያው የመሬት ነውጥ ከተከሰተ ከሰዓታት በኋላ በርዕደ መሬት መለኪያ 7.5 የሆነ ሌላ አደጋ የደቡብ ምዕራብ ቱርክ ውስጥ አጋጥሟል። የዚህኛው ነውጥ ማዕከል የሆነችው ግን ካህራማንማራሽ የተባለች ከተማ ነበረች። ታዲያ ምንም እንኳን የሀገሪቱ መንግስት ያለው የተጎጂዎች መረጃ ይሁን እንጂ የዓለም የጤና ድርጅት ግን በዚህ የመሬት መንቀጥቀጥ አደጋ እስከ 23 ሚሊዮን የሚደርሱ ዜጎች ሊጎዱ እንደሚችሉ፣ ከነዚህም ውስጥ 1.4 የሚሆኑት ደግሞ ህጻናት ሳይሆኑ እንደማይቀሩ ይናገራል። አልጄሪያ፣ ደቡብ ኮሪያ እና ሌሎች ሀገራት የአደጋ ጊዜ ሰራተኞችንና እርዳታዎችን ወደ ቱርክ የላኩ ሲሆን እስካሁን ድረስ ከ100,000 በላይ የሚሆኑ ሰዎች ተጎጂዎቹን ፍለጋ ላይ ተሰማርተዋል።